አሁን ሴቶች ከወንዶች ይልቅ ሴቶች ኦርጋዝምን ወይም ፒኩን ሌቭል ላይደርሱ ይችላል 10% በህይወታቸው እንትን አይሉትም። ለወንድ ልጅ ይሄ ሴክሹዋል ፒክ ፕሌዠሩ ኦርጋዝም ምን ነው አለ ሴት ልጅ ምንድን ነው ከዛ የምትጠቀመው? ከወሊድ በኋላ ሁለተኛው ቀን ሶስተኛው ቀን ወይም ያሉት ፖስትፓርተም ፎሎአፕ ይደለዋልና እዛ ክንት ላይ ወንዶቹ ለነሱ ላይ ግንኙነት ሲያስቸግሩ እንመለከታለን። ፕሌዠር ራሱ ዝም ብሎ በቃ ይሄ ፊዚካል ተች አግኝቶ ይሄ ፒፕል ጋር ሳይደርሱ ራሱ ሳቲስፋይድ የሚሆኑ ሴቶች ሊኖሩ ይችላሉ። ግዴ ዛሬ የሜኖፖዝ ሲገቡ እኮ ሊትራሊ ሜን ፖዝ። እሺ አሁን ደግሞ የምንቀጥለው ጥያቄ ዶክተር ሊዲያ የምትመልስልን ጥያቄ ይሆናል። ይህም ጥያቄ ምንድን ነው የሚሆነው? በሴቶች ሴክሹዋል ኢንተረስት ጉዳይ ይሆናል ማለት ነው። ስፔሻሊ ደግሞ በሜሬጅ ላይ ያለውን ዲዛይር የሴቶች ሴክሹዋል መክንነስ ከምን ጋር የተያያዘ ነው? እንደውም ሰሞኑን አንድ ፖድካስት የሰማው ነበርና አንድ ሳይኮሎጂ ሲናገር ምን አለ፣ እኔ ጋር የሚቱት ባልና ሚስቶች ፎር አንድ አመት ምንም አይነት ሴክሹዋል አልገና እናቅም አለ። እና ብዙ ጊዜ የሴቶች የወንዶችን አውድተናል ብዙ ጊዜ እዚህ የሴቶች ሴክሹዋል ኢነርጂ የመቀነስ ባሎች እንዴት አድርገው የሚስቶቻቸው ሴክሹዋል ኢነርጂ ከፍ ማድረግ ይችላሉ? ኢንተረስቱን ወይስ ሚስተር አለ ወይ ምነካካ ፓስወርድ ኮድ ምናምን ነገር ዶክተር ሊዲያ ታሳዱ ልገው ብዙ ጊዜ ሴቶች ተራራ ገብዘ ዝቅተኛ ይመስል ሳስ ወይስ ፋስቲን ኮድ ታስተካክኛለች? እንግዲህ ዋንዳው ሚስኮንሴፕሽን እዚህ ጋር ሮዘመድ ቢታሰበው እንግዲህ ሴቶች ለወንዶች ፕሌዠር ብቻ ነው ያሉት ግንኙነት የሚያደርጉት ወንዶችን ሳትስፋይ ለማድረግ ብቻ ነው የሚባል ነው። ግን ሴቶችም ፍላጎት አላት፣ ሴክሹዋል ዲዛይር አላት። ያው ከወንዶች እና እሱ በተለይ በጣም ቲንፎኒቲ ይመስለኛል እና ብዙ በጣም ኮምፕሌክስ ነው፣ በጣም ሰፊ ነገር እንግዲህ ፌሚኒ ሴክሹዋል ዲዛይር የምንለው እና ብዙ ጊዜ ሳይክሊክ አሉ አይደለ? እንግዲህ ሆርሞናችን የሴቶች ሆርሞን በተለይ በአንድ ወር ውስጥ ኤስትሮጂን የምንለው ሆርሞን አለ፣ ፕሮጀስትሮ የምንለው ሆርሞን አለ። እሱ በሚጨምርበት በሚቀንስበት ጊዜ ራሱ በሱ ቀናቶች ራሱ ፍላጎቷ ይቀንሳል ይጨምራል። እሱ ራሱ ሊሆን ይችላል ናቹራል ሲዝን አለው ማለት አለ። አንድ ሳምንት ትፈልጋለች አንድ ሳምንት ኤስትሮጂና በጣም በሚጨምርበት ጊዜ ፍላጎቷ ይጨምራል ተብሎ የሚታስበው ኤስትሮጂን በተለይ ሴክስ ሆርሞን የሚባለው ነው። እና ብዙ ጊዜ አሁን ከኮንትራሴፕቲቭ ጋር ራሱ በጣም ብዙ ጥናቶች የተደረጉ እሱ ላይ ነው። እና ፒል ሊሆን ይችላል ከውጭ በምንጠቀምበት ጊዜ እሱ ሆርሞን ኤስትሮጂንና ፕሮጀስትሮን አብዛኛው ያላቸው ጉዳይ የሚባለው ፒል እና ሰውነታችን እንዳናመርቶ ያደርገናል። ይሄ የሴቷ መራቢያ ክፍል ኦቫሪ የሚባለውን እንቁላል እንዳይረጭ ያደርጋል። እና ያው የሚያዛራት ነገሮች አሉት ብዙ የተለያዩ ትንሽ በዚህ ላይ በተለይ አብዛኛው ማህበረሰብ እኔ ለምሳሌ ክፍለ ሀገር ንረሽም ጊዜ ሰቼ ነበር ነው እዛ ላይ የሆነ ሚክስድ የሆነ አስተሳሰብ ነው ያለው። ትንሽ የተሳላጠም ነገርም አለ የሆነ ያህል ልክ የሆነም ነገር አለ። ልክ በቃ የወሊድ መከላከያ ስትወስድ እንደዛ የወሲብ ፍላጎት በተዳር ላይ የመቀነስ አለ ብለው ጥናት ግን ያሳያል። የሚቀንስበትም የሚያሳይበት ጥናት አለ። ግን ሌላ ደግሞ ፖይንት ማየት ያለብን ማይንድ ነው፣ ብሬን ላይ ነው አብዛኛው ይሄ አክተሮች አንዱ ሱ ብቻካታሚገኘው ነው። ለምሳሌ ወንዲድ መቆጣጠሪያ ሴት ስትጠካ ያው እርግዝናን ለመከላከል ነው አይደል? እርግዝናን መከላከልን ብቻ ሳይሆን ይሄ የሚያማትም በወር አበባ ጊዜ የሚያማትንም ፔን ይቀንስላታል። ብዙ አድቫንቴጆችም አሉት እና ያንማ ለማትጨነቅበት ጊዜ ስትሬሷ ይቀንሳል። እንግዲህ ስለማታረግስ ደግሞ ፍላጎቷ ሊጨምር ይችላል በዛልክ። እና ዋናው ነገር የሴቷ ብሬን የቱ ጋር ነው? አሁን ስትሬስድ በምትሆንበት ጊዜ ብዙ ፋክተሮች አሉ በሳይኮሎጂም በሳይካትሪም በምናይበት ጊዜ። እና ለምሳሌ አንድ ሴት በስራዋ በጣም ስትሬስድ በምትሆንበት ጊዜ ፍላጎቷ ሊቀንስ ይችላል። አሁን ብዙ ጊዜ ወንድም ሴትም ነው እየሰራ ያለው እና አድናወደት እሱ አሁን የቤቱን ስራ በምሰራበት ጊዜ ሞር ስትሬስ ይጨምርባታል፣ ይደክማታል። ሴት ደግሞ እሱ እንትን ማለት ነው ተቃራኒ ነው ማለት ነው። ሰዓት ሲበዛበትም ባይበዛበትም አክቲቭ ነው ስትሬስ ይጠቀምበታል። ሆርሞን ሪሊፍ ይሰጣል ለሴትም እሱን ሪሊፍ ይሰጣል። ግን ሴቷ ብሬኗ ላይ መዘጋጀት አለባት። አሁን ስትሬስ በሚበዛበት ወንድ ሄዶ መርዳት ይችላል እዛ ጋር ኮንፎርት ትሆናለች እዛ ጋር።
እናም ፊዚካል ተርችን በሚኖርባት ጊዜ የመረጋጋት ስሜት ይኖራታል። እናም ስትሬስዋን መቀነስ ራሱ አንድ ፋክተር ሊሆን ይችላል። የተለያዩ ናቸው። የሰውነት ህመም በሚኖርባት ጊዜ ራሱ አይደል? ሳይኮሎጂ ካልቸራል ራሱ በትራዲሽናችን ከዌስተርን ጋር ይንዳያል አይደለ? ሴት ብዙ ጊዜ ፍላጎት ይኖራት አይገባም የሚለው ጭንቀት ራሱ አንግዛይቲ ይፈጥርባታል። በትዳርም ከትዳሮችም ያለው ግንኙነት ስለ እንደዚህ አይነት ቶፒኮች የማውራት ኖሌጀብል ነች ነገሮች በደንብ ታውቃለች፣ እንደምፈልግ ታውቃለች፣ እንደምፈልግ ታውቃለች። ያላትን ነገር ለወንዱ አብዛኛዎቹ ችግር ያው ከወንድ ጋር የወንድ አስተሳሰብ በብዛት ያንን ኮሚኒኬት ስታደርግ ራሱ ምን ብለው ነው የሚያስቧት? በእኛ ካልቸር እንደነሩ ነው የሚታየው። ኮሚኒኬት ራሱ ማድረግ አለባቸው አይደለም? ጥል በመሀላቸው በሚኖርበት ጊዜ ባይሆነት ከሆነ ወንዱ ሴቷ ራሱ ፍላጎቷ በጣም ነው የሚቀንሰው በዛ ሰዓት ላይ። የድብርት ስሜት የድባት የምንለው ሳይካትሪ ላይ ዲፕሬሽን የምንለው አንግዛይቲ ሲኖራት ራሱ ኢንትረስቷ በጣም እየቀነሰ ነው የሚመጣው። እና የሰው እንግዲህ እርካታ የሚያገኝበት መንገድ ይለያያል። ኮሚኒኬት ማድረግ አለባት፣ እንደዚህ ማድረግ አለባቸው። ዋናው አክቱ ብቻ አይደለም። ከዛ በፊት የሚያደርጉት ፎር ፕሌይ አንዳንድ ጊዜ ለሴቶች ሊመቻቸው ይችላል፣ ላይመቻቸው ይችላል። እና ለኮሚኒኬሽን መፍጠር ኢንቫይሮንመንት መፍጠር ራሱ ወንዱ በጣም ሊጠቅም ይችላል። ብዙ ጊዜ ይህንን ነገር ሱሬም እንዳለው ዲስከስ አይደረግም። እስ ታቡ ኮንሰፕት ነው፣ ብዙ ዲስከስ አይደረግም። ብዙ ነገር አፌክት ያደርጋል። አሁን ዘ ፕሮብለም የወንድ ልጅ ብዙ አፌክት አይደረግም ብለን የምናስበው ለምሳሌ ከቴስቴስትሮን አንጻር ነው። ቴስቴስትሮን ዋን ኦፍ ዘ ሴክስ ሆርሞንስ። ወንድ ልጅ ሞር ቴስቴስትሮን አለ። ያ ማለት ኢዝሊ ኃይለኛ በሽታ ከሌለብ አድሮጄኒክ ሪሴፕተር ላይ ችግር ከሌለ በስተቀር ቴስቴስትሮን ይሰራል። ስለሚሰራ ያ ቴስቴስትሮን ሴክስ ሆርሞኑ ይፈልጋል። ኮምፔር ቱ ፊሜል ወንዶች በጣም በብዙ እጥፍ አላቸው። ያ አንደኛው ነው። አሁን ብዙ ጊዜ ይሄ ጥያቄ ሲነሳ ኢነርጂ ማች አለማድረግ ነው ወይ? ኢነርጂ ማች አለማድረግ ከሆነ መቼ ማች አይደረግም። ስለሚኖር የእሷ ዝቅተኛ ነው የተለያየ እንደሆነ ክስ መደረግ አለበት። ቤዚክሊ የሚመስለኝ ግን እኔ አሁንም እንደ ማህበረሰቡ ነው ሴት ልጅ ሴክሹዋል ፕሌዠር አላት ወይ ወይ ደግሞ ለሴት ልጅ ሴክሹዋል ፕሌዠር የሚጨንቅ ወንድ አለ ወይ? እኔ በጣም ጥያቄ ስልሽ ወንድ ልጅ ያንን ሴክሹዋል ፕሌዠር ያገኘዋል። ተሳስቼም ከሆነ ሰው እንግዲህ በኮሚኒቲ ያጣድፈኛል። አለናዚህ ከጊጎ አንጻርም ወንዶች ምን ይላሉ? ፕሌዠር ማይሰቱ ከሆነ ሴቷ ወንድ አይደለም ብለው ሊፈሩ ወንዶች አሉ። ግን ለራሱ አስበው ካደረጉ ኮሚኒኬሽን እንዳልኩም ከፈጠሩ ዴይ ውል ኖው ዳት ማለት የሴክስ ፕሌዠር የሴቶች ይለያያል። እንደ ሴቶቹ ምንድነው የምትፈልገው እንደማፈልገው ፕሌዠር ራሱ ዝም ብሎ በቃ ይሄ ፊዚካል ተች አግኝቶ ይሄ ፒኩ ጋር ሳይደርሱ ራሱ ሳቲስፋይድ የሚሆኑ ሴቶች ሊኖሩ ይችላሉ። ግዴታ እዛ ጋር መድረስ የለባቸው እና የወንዶቹ ከኢጎ አንጻርም ሊሆን ይችላል። አንዳንድ የሱ ነገር አይ ሲጀመር ደግሞ አሁን ፕሌዠር እንትኖቻችንም ይለያያሉ። አሁን ለምሳሌ ወንድ ልጅ ላይ የኦክሲቶሲን ሮል ወይም ደግሞ የሴክስ ሆርሞኑ የባይንዲንግ ሆርሞኑ ብዙ አይደለም። ሴቶች ላይ ኦክሲቶሲኑ በጣም ከፍተኛ ነው። ስለዚህ ኢቨን ፍሮም ኦክሲቶሲን ራሱ ፊሊንጉ ወደ ፕሌዠር ሊሄድ ይችላል። ያ ኦክሲቶሲን ፊሊንጉ ራሱ እና ቅድም እንዳነሳ ነው ኢነርጂውን ማች ማድረግ ከሆነ መቼ ማች አታደርገው። ጤነኛ ወንድ ትክክል የሚመገብ በትክክል የሚበላ ወንድ ላይ ያለው የሴክሹዋል ፍላጎት እና አንድ ሴት ፊሜል ፓርትነሩ ላይ ያለው ቅድም ዶክተር እንዳነሳችው ሲዝናል ይሆናል። እነዚህ ነገሮች እኩል ማች አይደረግም። አሁን እዚህ ጋር ያለው ያሉ ተመልካቾች የእኔን ኢነርጂ ማች አታደርግም ከሆነ አንተ ሄልዚ ወንድ ሆነ ማች አታደርግም። አንደኛ እኮ እንደዚህ አይነት ነገር ላይ ስመጣ ለምንድን ነው ወንድ ወደ ራሱ የራሱን ሰልፊሽ ኢንተረስት የሚያስበው? የሁለት ሰው ነገር የኔን ማቻር የኔን የሚለውን ኤግዛክት የሁለት ሰው እስከሆንክ ድረስ ሁለትን ሰው አንተ ተዋደ ልትፈልጎች አለ ማታም ከሰዓትም ከነገ ወዲያ ምናምን። ስለዚህ ያ ኮሚኒኬሽን ባዮሎጂክ ልዩነቶቹ አሉ፣ ሆርሞን ልዩነቶቹ አንተ እንደጠቀስከው ለምሳሌ የኦክሲቶሲን የምንለው ሆርሞን መጨመር የሴቶች ላይ ያለውን ፍላጎት ወይም የወሲብ ፍላጎት የሚለውን መጨመር እንዳለ ሆኑ
አብዛኞቹ ደግሞ ወንዶች ላይ ማክቸሊ ለምሳሌ የኡዚን ፍላክ የሚቀንስበት ሪዝን ብለን ከዚ በፊት ያነሳ ነው አብዛኛው ሳይኮሎጂካል ኮዝ ነው። ሴቶችም ላይ ሳይኮሎጂካል ኮዝ ነው የሚመጡ ወይም እነዚህ ሆርሞኖች እንዲሳቡ የሚያደርጉ ብዙ ነገሮች አሉ። ከስራ ጀምሮ ከማህበረሰባዊ ጫና ጀምሮ ስራ ቦታ ላይ ወንድ ልጅ እና ሴት ልጅ የሚደርስባቸው ጫና እኩል አይደለም ያለውን ነገር እናየዋለን። እና ላይ በዛብ ሳይኮሎጂካል ስትረሲንግ ፋክተሮች አሉ። በጣም ለካፊ አለቃ እና ሰራተኛ ነው ያለው ያ ሁሉ ነገር ውስጥ አልፎ ነው ስራ ሜንታል የነጥትና ያን ከዛ ሶሳይታል ፋክተር አለ ልጅ ማሳደግ ላይ ያው ሶሪ ቱ ሴይ ግን አብዛኛው ሎድ ድጋሚ እንጃ ነው ሴቶች ላይ ነው። ከዛ ውጪ የጤና ሁኔታቸው ነው አመጋገባቸውን በደንብ አተኩር አመጋገባችን ላይ በተለይ ከዚህ በፊት ምስክ ዜሮ ተባል ዛሬም ትንሽ አስተነዋል። አመጋገብ ላይ ያለው ባላንስ ይህንን ተወሳሳይ ሁኔታ አፌክት ያደርጋል። የወሲብ ፍላጎት የስነ አእምሮ ሁኔታቸውንም አፌክት ያደርጋል። እና እነዚህ ሁሉ ፋክተሮች አሉ። ለሴቶች እናስባለን ሆነ እነዚህን ነገሮች ሁሉ ማስባለን። ኦፖዚት ሴክስ ሚሊን ራሱ መታወቅ አለበት። ኦፖዚት ሴክስ ነው እና ሴቷን ተርኗን የሚያደርግና ወንዱን ሊለያይ ይችላል። እመን ምንም ነገር ሆኖ ኦል ዩ ሃቭ ቱ ዱ ኔክድ መሆን ነው። ወድራዊ ሜሴጅ ይገባል ለሴቶች ጌል ማለት ነው። ለምሳሌ ኢሞሽናል ቦንዲንግ ይሆናል። እስፔሻሊ አፍተር ኤየር እንደዚህ አይነት ነገር ሴክሹዋል ሪሌሽንሽፕ አፍተር ከአንድ ዓመት በኋላ ከሞር ይሄ ከንትኑ ከፊዚካሉ ይልቅ ለሴቶች ሞር ኢንቲመሲ የሆነ ይመጣል። ፊዚካል ቦንዲንጉ መኖር አለበት። ኢሞሽናል ስቴቢሊቲ መኖር አለበት። ይህም ጭምር ነው ለሴቶች ለእንደ ወንዱ አይደለም። ሞር ቅድም እንዳለችው ለእሷ የኢሞሽናል እንትኑ ምናምን ቀስ እያለ እንትን የሚል ነገር ነው እና እንደ ወንዱ በአንድ ሌው እንትን የሚል ነገር አይደለም። አንተ እንዳትኩ ሳፖርት አሁን ከወለደች በኋላ ሴት እንግዲህ ኤስትሮጅን ምናምን ሆርሞኖች በጣም ነው የሚቀንሱት። ባቴ ውስጥም ሊገቡ ይችላሉ አንዳንድ እናቶች እና ይሄ ነገር በጣም ከባድ ነው እና ይሄ የሚከላከሉበት ሳፖርት በማግኘት ይሄ ኢሞሽናሊ ሳፖርቲቭ የሚደርስባቸው ጫና ወሊድ የሚያመጣው ስንትና ስንት ፊዚካል ጫና ከወሊድ በኋላ በተለይ ክፍለ ሀገር ያለው የነበሩ ስቶሪዎች ሰሆነ ከወሊድ በኋላ ሁለተኛው ቀን ሶስተኛው ቀን ወይም ያሉት ፖስትፓርተም ፎላፈ ይደለዋል እና እዛ ክትትል ላይ ወንዶቹ ለወሲባዊ ግንኙነት ሲያስቸግሩ እንመለከታለን። እንቻልም እንዴ ኖ ቦዲዋ ገና ሬዲ አይደለም። መመለስ አለበት። ስድስት ሳምንት ነው ደግሞ ወላትነትን ነው። ከወልደት በኋላ ቆይ መቼ ነው ሴክስ ድጋሚ ማድረግ የሚፈቀደው? እንደ ሰው ይለያያል። አብዛኛው ግን ያው የሚመከረው አትሊስት ስድስት ሳምንት ሙሉ በጡም እረፍት መውሰድ አለበት። እየወሰደ ነው አባትነት አይቻለው ማለት ነው። ይዘጋል ባይሆንቱንት ይለያያል እና በዛ ሰዓት ምን ማድረግ ይችላል? ሰፖርት ቢያደርጓት ሴን ባህን ኢሞሽናሊ ፊዚካሊ የሚያስፈልጋት ነገር ከስራ መኮ ትንሽ ይሰጣችኋል አይደል? እሷ ጋራ ጊዜ ማሰብ ማለት በጣም ብዙዎቹ ነገሮች ይህንን ካየው ሰልፊሽ ኢንተረስት ነው። መጽሐፍ ቅዱስም የተደረገግል ነገር አለ በሜሪጅ ስር የሁለቱም ባለትዳሮች ለወንድም ሴትም ኮንሽስ እንዲሆኑ ኮንሽስ ሆኖ የአንደኛውን ለአንደኛው ስሜት እንዲጠነቀቅ የሚል መጽሐፍ ቅዱስም ካላለ ክርስቲያን ብለምናል ከሆነ ያንን ማክበር አልነበር። ያንን ዲቴሎች የሚያጠቃልለው ሳይንስ ደግሞ ይህንን ቦዲዋ ለምሳሌ ከወሊድ በኋላ ሪከቨር ማድረግ የሚያስፈልግበት ጊዜ አለ። ሳይኮሎጂካል ብዙ ነገሮች አሉ የሚያጋጥሙ ከዛ በኋላ ፖስትፓርተም ከወሊድ በኋላ ልጁን ማሳደግ ማጥባት፣ ከዛ በኋላ ድባት የሚመጣው ነገር አለ። እነዚህ ነገሮች ላይ ባለትዳር ኮንሽስ መሆን ያስፈልጋል። ከመጀመሪያውም ደግሞ ጥሩ ኮሚኒኬሽን ያለው ከሆነ በዚህ ጉዳይ ላይ ቅድም የጠቀስናቸው ሴቶች ላይ የሚያመጡትን ፋክተሮች አይደንቲፋይ ያደረገ ከሆነ ወንዱ ኢትስ ኢዚ፣ ምንም ለየት ያለ ወንድ አይደለም። ሌላኛው ደግሞ የሴቶች ለምሳሌ ቅድም ዶክተር ዲያን አንስተሹ ነበር እና ኮርቲሶል ሌቭል አንደኛው ነው። ለምሳሌ ኮርቲሶል ስትረስ ሌቭል ነው፣ ስትረስ ሆርሞን ነው። አንድ ሰው ዘሞር ስትረስ በጨመረ ቁጥር ሪፕሮዳክቲቭ ስሜት ውስጥ አይደለም የሚሆነው፣ ሰርቫይቫል ሞድ ውስጥ ነው የሚሆነው። ዩር ብሬን ይህንን ነገር ለምሳሌ እንደ ስዊች ነው። በዚህ ስትረስ ድንን በጣም ተጨንቀን አንድበን
ብሬናችን ልክ እንደ ስዊች ያጠፋቸዋል ያጠፋቸውና ይሄንን ነገር ሶልቭ እናድርግ ምክንያቱም ካንሴስሮቻችን ጀምሮ አይምሮአችን የለመደው ነገር አለ ስትረስ ካለ ሶልቭ ማድረግ አለብህ አያቀም አይምሮአችን አንበሳ ሊበላው ነው ወይ የሆነ ነገር ሊበላው ነው ብሎ ያስባል ያንን ሶልቭ ሳላደርግ ሪፕሮዳክቲቭ ሙድ ውስጥ አልገባም ስለዚህ ያስጨነቀኝ ነገር አለ ስትረስ ያደረገኝ ነገር አለ ያስትረስ ያደረገኝ ነገር ኮርቶል ሌቭል ይጨምራል ባውንዶችን በዚህ አፌክት ያደርጋል በልክ ወንድ ልጅ ኮርቶል ሌቭሉ ሃንድል የምከሰሰው ከፍተኛ ስለሆነ ሃንድል ሊያደርገው ይችላል ግን ወንድም ሆነ ሴት ኮርቶል ሌቭል ከፍ ባለ ቁጥር አይምሯችን ወደዛ ወደ ሴክሹዋል ሪፕሮዳክቲቭ ኢነርጂ ታፒን የማድረግ አቅሙ ዝቅተኛ ይሆናል ያን ነገር ልክ እንደ ስዊች ሸዳውን ያደርገውና እስቲ መጀመሪያ ሶልቭ እናድርግ አይምሮ እንደሳካተ ዳስተስ ሚያደርገው የሆነ ያስጨነቀ ያለ ነገር አለ ስትረስ ያደረገ ነገር አለ እሱ ሶልቭ እናደርግላ ወደ ሪፕሮዳክቲቭ እንሄዳለን አሁን ለሪፕሮዲዩስ